ጤና ይስጥልን ወደ አውሎ ቤተሰቦች እንደምን ከረማችሁ? ይህ ባሉ ሚዲያ ዩቲዩብ ቻናል ተዘጋጅቶ ወደ እናንተ የሚቀርብላችሁ አውሎ ሄት የተሰኘው ፕሮግራማችን ነው። ፍክት ድምቅ ብርት ተባለችው ቅዳሜ ላይ ተገናኘን። እናንተም ሳምንታችሁን በጥሩ ሁኔታ አሳልፋችሁ ቅዳሜ ላይ እንደተገናኘን እምነታችን ነው። ዛሬም እንደተለመደው የተለያዩ የመዝናኛ መረጃዎችና ዜናዎችን ወደ እናንተ የምናደርስ ነው የሚሆነው። እናንተም ሰብስክራይብ፣ ላይክ፣ ሼር፣ ኮሜንት ያደርጋችሁ አብራችሁ እንደምትቆዩ እምነታችን ነው። ቅዳሜ የሚሆነው መረጃችን በዓለማችን ላይ የባንክ ዝርፊያ በአንዳንድ ሁኔታዎች ተከስተው ሰምተን ነበረ። በሀገራችን ደግሞ አካውንት በማጭበርበር የተለያዩ ዝርፊያዎች እየተካሄዱ ነው። ከዚህ ዝርፊያ ራሳችሁን ጠበቅ አድርጉ እያልን በምን አይነት ሁኔታ ዝርፊያው እንደተካሄደ ደግሞ ከመረጃው የምታገኙት ነው የሚሆነው። ሀገራችን ላይ ደግሞ የትራንስፖርት ችግር በጣም አስቸጋሪ ነው። በተለይ አዲስ አበባ ላይ በየቦታው በስራ መውጫና መግቢያ ሰዓት ላይ ሰልፎች ይበዛሉ። ይህ ሰልፍ ታዲያ ያሰለቸው ሰው ደግሞ ሼር አድርገን መንገድን እንሂድ ሲባል እሺ ብሎ መንገዱን የሚቀጥል ነው የሚሆነው። እንግዲህ ይህችን ሲስተም በመጠቀም የተለያዩ የዝርፊያ አይነቶች እያካሄዱ ስለሆነ አሁንም ከዚህም የዝርፊያ አይነት ጠንቀቅ በሉ እንላለን። ግን እንዴት ነው ሲስተማቸው የሚሄደው? ምን አይነት ቃላቶች እየተጠቀሙ ነው ይህን ዝርፊያ የሚያካሂዱት የሚለውን ከመረጃው ነው የምታገኙት። በቤታችን ደግሞ የተለያዩ የቤት እንስሳዎችን እናሳድጋለን፣ እንደ ውሻ፣ እንደ ድመት። አሁን የምነግራችሁ ድመት ደግሞ የአመቱ አስገራሚ ድመት የተባለችውን ነው። ምን አድርጋ ነው ይህች ድመት አስገራሚ የተባለችው የሚለውን ከመረጃው የምታገኙት ነው የሚሆነው። በዓለማችን ላይ እንግዲህ ግብረ ሶዶሚያውያን ወይም ደግሞ ሆሞሴክሹዋሊቲ የምንለው ነገር እየተበራከተ መጥቷል። በኮሪያ የሚገኙት ጥንዶች ደግሞ ያነሱ ጥያቄ በጣም ሰሞኑን አዝናኝም ነበረ። በእነሱም ደግሞ ጥያቄያቸው ትክክል ነው ተብለው ፍርድም ተፈርዶላቸዋል። ምን አይነት ጥያቄ አንስተው ነው የሚለውን ከመረጃው የምታገኙት ነው የሚሆነው። እነዚህ መረጃዎች ተከታትለን ስንመለስ ደግሞ ቀጣይ የአውሎ ህይወት ዜናዎችን የምነግራችሁ ነው የሚሆነው። አብራችሁን ቆዩ። ባንክ ቤት ውስጥ የማጭበርበር ድርጊት የፈጸመው ግለሰብ በቁጥጥር ስር ዋለ። በደብረ ማርቆስ ከተማ በ02 ቀበሌ ሸዋበር በተሰኘው የኢትዮጵያ ንግድ ባንክ ቅርንጫፍ ጥር 19 ቀን 2013 ዓ.ም ተጠርጣሪ ወደ ባንክ በመሄድ ከሸዋበር ቅርንጫፍ በአቶ አየነው መሃሪ መላኩ ስም ከተከፈተው አካውንት 5000 ብር እና ከዋናው ንግድ ባንክ ደግሞ 24000 ብር፣ በአጠቃላይ 29000 ብር አጭበርብሯል። የደብረ ማርቆስ ከተማ አስተዳደር ፖሊስ ጽፈት ቤት የሙስና ወንጀሎች ምርመራ ኃላፊ ምክትል ኮማንደር አበበች አምሳሉ ተጠርጣሪው እንዴት ወንጀሉን እንደፈጸመ እንዲህ ሲሉ አስረድተዋል። ግለሰቡ ባንክ በመሄድ የገንዘብ ወጪ ፎርም የሚሞሉ ሰዎችን ፎርሙን በሞባይል በማንሳትና ፎርሙን ሞልተው ሲሳሳቱ የሚጥሉትን በማንሳት የአካውንት ቁጥራቸውን በመውሰድ እንዲሁም ፊርማውን ጊዜ ወስዶ በመለማመድ በተጨማሪም በአካውንት ባለቤቱ ስም የራሱን ፎቶግራፍ ያለበትን ሐሰተኛ መታወቂያ በማዘጋጀት ወረፋ በሚበዛበት ጊዜ ሄዶ የማጭበርበር ተግባሩን ፈጽሟል። በተጨማሪም የካቲት 5 ቀን 2013 ዓ.ም ተጠርጣሪው ግለሰብ በአቶ ችሎት አበበ ጸጋዬ ስም የተዘጋጀ የሐሰት ሰነድ በማዘጋጀት 40000 ብር ለማጭበርበር ሲሞክር ከባንኩ ሰራተኞች ከፖሊስ በደረሰ ጥቆማ መሰረት ተጠርጣሪው በቁጥጥር ስር ውሎ አስፈላጊውን የምርመራ ስራ እየተካሄደበት ነው ተብሏል። ፖሊስ ህብረተሰቡ በእንደዚህ አይነት ወንጀል ሰለባ እንዳይሆን ተጠቃሚዎቹ ገንዘብ ወጪ በሚያደርጉበት ጊዜ ፎርሙን ከሰው እይታ ውጭ አድርገው መሙላት እንዳለባቸውና ወረፋ በሚያስይዙበት ጊዜ መታወቂያቸውን እንዲጠቀሙ መክረው የባንክ ሰራተኞችም ተገቢውን ጥንቃቄ እንዲያደርጉ አሳስበዋል። መረጃው የደብረ ማርቆስ ፖሊስ ነው። ሼር አድርገን እንሳፈር ከሚሉ ዘራፊዎች ራስዎን ይጠብቁ። ቴክኖሎጂ በተራቀቀ ቁጥር አብሮ የሚራቀቀው የዘረፋ ስራ እጅጉን በመስፋፋት ላይ ነው። ዘራፊዎቹ አንዱ ዘዴ ሲታወቅባቸው ሌላ ዘዴ እየፈጠሩ ሌብነቱን ተያይዘውታል። ታዲያ በአዲስ አበባ ከተማ የሚከሰቱ ወንጀሎችም እለት ተእለት እየተባባሱ መጥተዋል። ሰሞኑን ተፈጸመ የተባለው ወንጀልም ረቀቅ ያለ ነው። ነገሩ እንዲህ ነው። ማለዳ ጠዋትና ምሽት ላይ በስራ መግቢያና መውጫ ሰዓት ላይ የሚገጥመን የትራንስፖርት ችግር ይሄ ነው የሚባል አይደለም። ትራንስፖርት በምንጠቀምበት ስፍራ የተለያዩ አጭበርባሪ ሌቦች ከመንገድ ዳር ፈንጠር ፈንጠር ብለው ይቆማሉ። ሌቦቹ የጾታ ልዩነት የላቸውም። እርስዎ በትራንስፖርት ጥበቃ ላይ እያሉ አንዱ ወይም አንዷ ወደ እርስዎ ጠጋ ይልና ለምን ሼር አድርገን በኮንትራት አንሄድም ሲሉ ሀሳባቸውን ያቀርብሎታል። እርስዎም በሀሳቡ ይስማማሉ። ይህንን ሲያውቁ የተቀሩት የሌባ ተባባሪዎች ደግሞ ወደ እርስዎ ጠጋ በማለት ባመጣችሁት ሀሳብ እነሱም እንደሚስማሙ ይገልጻሉ። በቀጣይ በስልክ ወይም በአፕሊኬሽን
የትራንስፖርት አገልግሎት እየሰጡ ወደሚገኙ ካምፓኒዎች አንዱ ጋር እንዲደወል በመነጋገር ብዙም ሳይቆይ ተደወለለት የተባለው መኪና እርሶ ከቆሙበት ስፍራ ይደርሳል። የፊት መቀመጫውን ከሌቦቹ አንዱ ቀድሞ በመያዝ እርሶና ቀሪ ሌቦቹ ከጀርባ ካለው ወንበር ላይ እርሶን ከመሃል በማድረግ ጉዞ ይጀምራሉ። ነገር ግን እዚህ ጋር አንድ ማወቅ ያለቦት ነገር አንድ ጉዳይ እናሳውቁ። ቀደም ሲል ስልክ በመደወል መኪና እንደሚይዝ በማስመሰል የደወለው ግለሰብ የሌቦቹ ተባባሪ ሲሆን ስልክ የደወለውም የትራንስፖርት አገልግሎት እየሰጡ ወዳሉት ካምፓኒዎችም አይደለም። በቀጣይ የተሳፈሩበት መኪና ሹፌርም ተሳፋሪውም ዘራፊ ሊሆኑ ስለሚችሉ ፍጹም ከማያውቋቸው ሰዎች ጋር በኮንትራክት ባይሳፈሩ ይመረጣል። በተለይም ከ12 ሰዓት በኋላ። ስለዚህ ከእንደዚህ አይነት ሌቦች እንድትጠነቀቁ ይህንን ጥቆማ ወደ እናንተ ልናደርስ ወደድን። ጥቆማውን የሰጠን ጋዜጠኛ ጥላሁን በየነ ነው። አንዲት ድመት የባለቤቶቿን ህይወት ከአደገኛ የነዳጅ ፍሳሽ በመታደጓ የሰሞኑ አነጋጋሪ ዜና ሆናለች። የኦሪገንን ቤተሰብ ከድንገተኛ እሳት አደጋ በመከላከል የነፍስ አድን ስራ የሰራችው አስደናቂ ድመት። ነገሩ እንዲህ ነው። ድመቷ ውጪ ላይ ስትንደባለልና ስትጫወት ቆይታ በጓሮ በኩል ወደ ኩችኑ ታመራለች። በኋላም የሸተታትን የነዳጅ ፍሳሽ ለማስረዳት ወደ ባለቤቶቿ ሄዳ እሪታዋን ታቀልጣለች። ድመቷ ርቧት ይሆን ብላ ምግብ ያቀረበችላት የቤቱ ባለቤት ሳንዲ ማርቲን በድመቷ አለመብላትና ጩኸቷንም አለማቆም ግራ ተጋብታ ትመለከታት ጀመር። ድመቷ እየተቀበጠበጠች ስትጮህ የተከተኛ አይነት ስሜት አነበብኩላት የምትለው ሳንዲ ድመቷን ተከትላ ቦታው ጋር ስትደርስ በሚያስደንቅ ሁኔታ ይህች ድመት በጣቷ እየጠቆመችና ያሸተተች ወደም ቤቷ ዞራ ትጮህ ነበር። በዚህ ጊዜ ሳንዲ አንድ ነገር እንዳለ በመገመት ወደ ተጠቆመችበት ቀዳዳ አጮልቃ ማየት ጀመረች። ምንም አዲስ ነገር ባታይም ትንሽ የጋዝ ሽታ የሸተታት ስለመሰላት ለማጣራት ባለቤቷን ጠርታ አሳየችው። እሱም በርግጥ የጋዝ ሽታ መኖሩን ካስተዋለ በኋላ ለማንኛውም በአቅራቢያቸው ላለ የጋዝ ኩባንያ ማሳወቅ ፈለገ። ወደ ኩባንያውም ሲደውሉ ስልካቸውን ጨምሮ በቤታቸው የሚገኙ ነገሮችን በሙሉ እንዲያጠፋፉና ሶኬቶችንም እንዲነቃቅሉ እንዲሁም በርና መስኮቶቹን ደግሞ እንዲከፍቱ አስጠንቅቀዋቸው የእሳት አደጋ ሰራተኞች እንደሚልኩላቸው ነገሯቸው። ከ20 ደቂቃ በኋላ የእሳት አደጋ ሰራተኞች ቦታው ላይ ሲደርሱ ከእሳት ምድጃው ስር ጋዝ እየፈሰሰ እንደሆነና ትቦ ከሌሎች ኬብሎች ጋር በመነካካቱ ጥቂት ቢቆዩ ትልቅ አደጋ ሊፈጠር እንደነበር አስረድተው ችግሩ ከመፈጠሩ በፊት ስለጠቆማቸው አድናቆታቸውንና ምስጋናቸውን ለባለቤቶቹ ገልጸዋል። ነገር ግን ምስጋና ለኛ ሳይሆን ለጀግናዋ ድመታችን ይገባታል የሚሉት ጥንዶች ድመታቸው የሰራችውን የነፍስ አድን ስራ ለKJY8 የቴሌቪዥን ጣቢያ በዚህ መልኩ አስረድተዋል። ምንጭ KJY8። በተመሳሳይ ጾታ የተጣመሩት ኮሪያን ለትዳራቸው እውቅና አልተሰጠንም ሲሉ የደቡብ ኮሪያ የጤና መድንና የእኩልነት መብት ተሟጋች ተቋማት ላይ ክስ መሰረቱ። እነዚህ የኮሪያ ወጣት ወንዶች ኪም ዮንግና ሲንግዎክ የሚል መጠሪያ ያላቸው ሲሆን ምንም እንኳን በደቡብ ኮሪያ ለተመሳሳይ ጾታ ስትል ለሲቪል ማህበራት እውቅና ባትሰጥም የ30 አመቱ ወጣት ኪም ዮንግ ግን ባለፈው አመት የካቲት ወር ላይ ባወጣው የጤና መድን አገልግሎት መታወቂያ ያላገባ መሆኑንና ከቤተሰብ ጋር በጥገኝነት እንደሚኖር በሚገልጽ ቅጽ ላይ ተመዝግቦ የነበረ ቢሆንም በዚህ ሳምንት በድጋሚ ወደ ተቋሙ በማምራት ያላገባ የሚለውን መታወቂያ ያገባ በሚል ለማሳደስ ቢሞክርም የጤና መድን ተቋሙ ግን ሊቀበለው ስላልፈቀደ ፍቅረኛዬ ነው ካለው ሲዮንግ ወካ በተቋሙ ላይ ክስ መስርተውበታል። ብሔራዊ የጤና ቃለ መጠይቅ ጥናት ባወጣው መረጃ ለፍርድ የቀረቡት ባለተመሳሳይ ጾታ ጥንዶች በበኩላቸው ክሱን አንቀበልም፣ እንዲያውም መብታችንን የተጋፋችሁ ስለሆነ ቅሬታ ተሰምቶናል ሲሉ ተሟግተዋል። ኪም የኢንሹራንስ ሰጪ ውሳኔ የብሔራዊ የጤና ስርዓት ዋና ሴት የሚጥስ ነው ብሏል። እንደኛ ያሉ ተመሳሳይ ጾታ ያላቸው ባለትዳሮችም በተቋሙ ሊጠበቁ ይገባል ሲል ለፍርድ ቤቱ ክሱን አሰምቷል። አክሎም የብሔራዊ ጤና መድን አገልግሎት ስህተት ነው በማለት የጥንዶቹ ምዝገባ ከመሰረዝ ይልቅ በማህበረሰቡ ያልተለመዱ ክስተቶችንም ግለሰቡ እስካመነበት ድረስ ሊቀበል ይገባል ሲል ተናግሯል። ምንጭ ኮሪያ ብሮድካስት።
ወዳችሁና ፈቅዳችሁ አውሎ ህይወትን መርጣችሁ ቅዳሚያችሁን ሰጣችሁ አብራችሁን ስለቆያችሁ ከልብና መሰግናለን። አሁንም ፕሮግራማችን እንደቀጠለ ነው። ቀጣይ የሚሆነው መረጃዎቻችን ደግሞ ዝነኞቹ ጥንዶች ደግሞ እርዳታ አድርገዋል። ወደ 1 ሚሊዮን ዶላር የሚጠጋ ገንዘብ ለእርዳታ ሰጥተዋል። እነማናቸው እነዚህ ዝነኛ ጥንዶች የሚለውን ከመረጃው ነው የምታገኙት። እንግዲህ አትሌቶቻችን ሀገራችንን አሁንም በተለያዩ የዓለማት መድረኮች ላይ ከፍ ማድረጋቸውን ቀጥለዋል። በዚህ ሳምንት እነማ ድል ቀናቸው የሚለውን ከመረጃው የምታገኙ ነው የሚሆነው። በሚቀጥለው ወር የኮሮና ቫይረስ ክትባት በአፍሪካ ሀገራት ሊሰጥ እንደሆነ አንዳንድ ጭምጭምታዎች ወጥተዋል። ስለዛ የምንነግራችሁ ነገር ይኖረናል። በኮሮና ቫይረስ ምክንያትም ደግሞ እግድ የጣለች የእንቅስቃሴ ገደብ የጣለች ሀገር አለች ማነች የሚለውን ከመረጃው ነው የምታገኙት። ሀገራችን ላይ በጣም ከሚታወቁ የእርዳታ ድርጅቶች መካከል መቄዶንያ ዋነኛው ነው። መቄዶንያም ደግሞ በተለያዩ በደቡብ ዞን ክልል በሚገኙ በተለያዩ የቦታ ሽልማት ወይም ደግሞ የቦታ እርዳታ ተሰጥቶታል። በነማ ተሰጥቶ የሚለውን ከመረጃው የምታገኙት ነው የሚሆነው። እኔ መሀሌት ገብረትንሳኤ ከመላው የአውሎ ሚዲያ ፕሮዳክሽን አባላት ጋር በመሆን ፕሮግራሙን ወደ እናንተ የምናደርስ ነው የሚሆነው። ከአውሎ ህይወት ጋር ህይወት ይቀጥላል። መልካም ቆይታ። ዝነኞቹ ጥንዶች ሪያል ሮይልድስ እና ብሌክ ሊቭሊ 1 ሚሊዮን ዶላር ለበጎ አድራጎት ድርጅት ለግሰዋል። የአሜሪካ ዜግነት ያላቸው እነዚህ ጥንዶች በትዳራቸው 3 ልጆችን ያፈሩ ሲሆን በኮሮና ወረርሽኝ ምክንያት በተባባሰው የረሃብ ቀውስ የተጎዱትን ለመርዳት ልባቸውንና ኪሳቸውን ከመስጠት አልተቆጠቡም። ዝነኞቹ ባልና ሚስት ከዚህ ቀደም 500 ዶላር ለሁለት የበጎ አድራጎት ድርጅቶች ለአሜሪካና ለካናዳ የምግብ ባንክ አስገብተው እንደነበር ይታወሳል። ዛሬም ልገሳቸውን ያላቆሙት ተዋናዮች ለሁለቱም ድርጅቶች 1 ሚሊዮን ዶላር ለግሰዋል። ባልና ሚስቱ ለቢቢሲ በሰጡት መግለጫ ባለፈው ዓመት ብዙ ወገኖቻችን የገጠሟቸው ተጋድሎች ቀላል የሚባሉ አልነበሩም። አሁን እንደነዚህ አይነት ያሉ የተቸገሩትንና የተራቡትን ሰዎች የሚመግቡና የሚያግዙ ድርጅቶች በአሜሪካና በካናዳ በመቋቋማቸው ከፍተኛ ደስታ ተሰምቶናል። ይህ በጣም ትልቅ እድል ነው። የሚያዘጋጁትን ምግብ የተመጣጠነና ጣፋጭ መሆኑን በቦታው ተገኝተን ተመልክተናል ብለዋል። ስለዚህ እነሱ ለሚሰሩት ስራ ማመስገን እንዲሁም ማገዝ ይኖርብናል ሲሉ ተናግረዋል። እንዲሁም የአሜሪካ የምግብ ባንክ ድርጅት በብሔራዊ አውታረ መረቦች ላይ 1 ሚሊዮን ዶላር ለኛ እጅግ በጣም ጠቃሚ ነው። ብዙ ሰዎችን እንረዳበታለን። በእውነቱ ስለቀናነታችሁና ለሌላውም ምሳሌ ስለሆናችሁ ሳላመሰግን አላልፍም ብሏል ምንጭ ቢቢሲ። የኮቪድ-19 ክትባት ከሚቀጥለው ወር ጀምሮ በአፍሪካ እንደሚሰጥ ይጠበቃል። በኦክስፎርድ የተመረቱ 2 የኮቪድ-19 ክትባቶች ከሚቀጥለው ወር ጀምሮ በአፍሪካ ሊሰጡ እንደሚችሉ ተገለጸ። የዓለም ጤና ድርጅት በኮቫክስ እቅድ አማካኝነት ክትባቶቹን ወደ አፍሪካ ሀገራት የሚላኩበትን መንገድ ምቹ በማድረግ ለአስቸኳይ አገልግሎት እንዲውል 2 የኦክስፎርድ አስትራዜኒካ የኮቪድ-19 ክትባቶችን አጽድቋል። ኮቫክስ የዓለም ሀገራት ፍትሐዊና ውጤታማ የሆነ ክትባት እንዲያገኙ ተያያዥ ጉዳዮችንም ለመደገፍ ሀብታቸውን እያሰባሰቡ ነው። የዓለም ጤና ድርጅት ረዳት ዋና ዳይሬክተር ማሪጌላ ሲማው ክትባት የማድረግ አቅም የሌላቸው ሀገራት የጤና ሰራተኞችና ለአደጋ ተጋላጭ የሆኑ የህብረተሰብ አካላትን ይከትባሉ። ክትባቱ 63% ውጤታማ መሆኑ የተረጋገጠ ነው ብሏል ድርጅቱ። የክትባት ባለሙያዎች ቡድን ክትባቱ ከ18 ዓመት በላይ ለሆናቸው የማህበረሰብ ክፍሎች ይሰጣልም ተብሏል። ክትባቶቹ የተመረቱት በደቡብ ኮሪያ አስትራዜኒካ ሲፒዮ እና በህንድ ሴረም ኢንስቲትዩሽን ነው። በደቡብ አፍሪካ ባለፈው ሳምንት የኦክስፎርድ አስትራዜኒካ ክትባት መስጠት ማቆም የሚታወስ ሲሆን አዲሱ የኮቪድ-19 ዝርያ የመከላከል አቅሙ ዝቅተኛ ነው ስትል እንደ ምክንያት አስቀምጣለች። ሆኖም ባለሙያዎቹ ክትባቱ ከብርድ ያሉ ጉዳዮችን ለመከላከል ውጤታማ እንደሚሆን ገልጸዋል። እስካሁን በሀገሪቱ ከ3.7 ሚሊዮን በላይ ሰዎች በቫይረሱ ሲያዙ ከ98,000 በላይ ሰዎች ደግሞ ለህልፈት ተዳርገዋል ምንጭ ቢቢሲ። የኢትዮጵያ አትሌቶች በፖላንድ የዓለም የቤት ውስጥ የሩጫ ውድድር ድል አደረጉ። ኢትዮጵያን አትሌቶች በፖላንድ ቶሩን በሚካሄደው የዓለም የቤት ውስጥ የሩጫ ውድድር በድል አጠናቀዋል። በ800 ሜትር ውድድር የተካፈለችው አትሌት ሀብታም አለሙ የዓለም ሁለተኛውን ፈጣን ሰዓት በማስመዝገብ አሸንፋለች። አትሌት ሀብታም አለሙ የገባችበት 1 ደቂቃ ከ58 ሴኮንድ ነው።
ጠንካራ ፉክክር በታየበት የ3000 ሜትር ውድድር አትሌት ለምለም ኃይሉ ኬንያዊቷን ቢትሪስ አስከትላ አሸንፋለች። አትሌት ለምለም ውድድሩን ለማጠናቀቅ 8 ደቂቃ ከ31 ሰከንድ ፈጅቶባታል። ኬንያዊቷ አትሌት ቢትሪስ ከሶስት ቀን በፊት በሞኖኮ በተካሄደው የ5 ኪሎ ሜትር የጎዳና ላይ ሩጫ የዓለም ክብረ ወሰንን ማሻሻሏ ይታወሳል። እንዲሁም አትሌት ፋንቱ ወርቁ ውድድሯን በሶስተኝነት ማጠናቀቅ ችላለች። በዚህ ውድድር የማሸነፍ ቅድመ ግምት አግኝታ የነበረችው አትሌት ገንዘቤ ዲባባ ሩጫውን ማጠናቀቅ ሳትችል ቀርታለች። እንዲሁም የ5000 ሜትር ውድድር ኮከቡ አትሌት ሰለሞን ባረጋ በ1500 ሜትር ባደረገው የምሽት ውድድር የቦታውን ክብረ ወሰን ጭምር በማሻሻል ነው ያሸነፈው። አትሌት ሰለሞን ባረጋ የገባ በሰዓት 3 ደቂቃ ከ30 ሰከንድ ከ97 ማይክሮ ሰከንድ ነው ሲል ኢዚያ የአፍሪካ አትሌቲክስ ዩናይትድ ዋቢ አድርጎ ገልጿል። የደቡብ ክልል ዞንና የከተማ አመራሮች የመቆዶኒያ ያረጋውያን ህሙማን መርጃ ማዕከላን ጎበኙ። አመራሮቹ በጉብኝታቸው ወቅት ለማዕከሉ መስራች እንዲሁም ስራ አስኪያጅ አቶ ቢኒያም በለጠ የመሬት ካርታ አስረክበዋል። የመሬት ካርታ ያስረከቡ ከተሞች የዲላ ከተማ 30400 ካሬ ሜትር፣ የጉራጌ ዞን 20000 ካሬ፣ ካራት ከተማ 10000 ካሬና የሶዶ ከተማ 8000 ካሬ ሜትር የመሬት ካርታ ላቶ ቢኒያም ባለፈው ሳምንት ሮብ ሁለት የካቲት 10 ቀን አስረክበዋል። የተርጫ ከተማ አስተዳደር ደግሞ በቅርቡ የመሬት አቅርቦት እንደሚያደርግ ቃል ገብቷል። ሌሎችም ክልሎች ይህንን ተምሳሌታዊ ተግባር ከደቡብ ክልል በመማር ለማዕከሉ የቻሉትን ያህል ድጋፍ ቢያደርጉ አቶ ቢኒያም ጥሪ ማቅረባቸውን የደቡብ ቴሌቪዥን ዘግቧል። በሶስት ሰዎች ምክንያት ሙሉ በሙሉ የእንቅስቃሴ ገደብ የተጣለባት ኦክላንድ። ኒውዚላንድ ኦክላንድ ውስጥ 3 ሰዎች በኮሮና ቫይረስ መያዛቸውን ተከትሎ ጠቅላይ ሚኒስትር ጃሲንዳ በከተማው ሙሉ በሙሉ የእንቅስቃሴ ገደብ እንዲጣል አደረጉ። ይህ እርምጃ ለ3 ቀናት ያህል ይቆያል የተባለ ሲሆን ነዋሪዎቹ በየቤታቸው ተወስነው እንዲቀመጡ ተነግሯቸዋል። አዳዲስ ህሙማን መገኘታቸውን ተከትሎ ሀገራቸው ጠበቅ ያለ እርምጃ እንደምትወስድ ጠቅላይ ሚኒስትሯ ተናግረዋል። በኦክላንድ ላይ በተጣለው የእንቅስቃሴ ገደብ መሰረት 1.7 ሚሊዮን የሚሆኑ የክልሉ ነዋሪዎች መሰረታዊ የሆኑ ሸቀጦችን ለመሸመትና ለስራ ካልሆነ በስተቀር ከቤታቸው ተወስነው መቀመጥ አስገዳጅ ሆኖባቸዋል። ትምህርት ቤቶችና መሰረታዊ ሸቀጦችን ያልያዙ መደብሮችም ተዘግተው እንዲቆዩ ተወስኗል። በእነዚህ 3 ቀናት ውስጥ መንግስት የበለጠ መረጃ እንዲያጠናክርና ከፍተኛ ቁጥር ያለው ምርመራ በማድረግ የማህበረሰብ ስርጭት አለ ወይ የሚለውን ለመወሰን የሚያስችል ነው ብለዋል ጠቅላይ ሚኒስትሯ። ሌሎች ከተሞች እንዲሁ በተጠንቀቅ ላይ እንዲሆኑ ቢነገራቸውም ትምህርት ቤቶችም ሆኑ የንግድ ተቋማት ክፍት ናቸው። ሆኖም ነዋሪዎቹ ወደ ስራ ቦታ አዘውትረው ከመሄድ ይልቅ አማራጭ መንገዶችን እንዲጠቀሙ መልእክት ተላልፎባቸዋል። በአለማችን ላይ ካሉ ሀገራት መካከል የኮሮና ቫይረስ ወረርሽኝን በመክታት ከፍተኛ ውደሳን ያተረፈችው ኒውዚላንድም ለወራት ያህል የማህበረሰብ ስርጭት አልተመዘገበባትም ነበር። 5 ሚሊዮን የህዝብ ቁጥር ያላት ኒውዚላንድ 2300 ሰዎች በቫይረሱ የተያዙባት ሲሆን ያጣቻቸው የሰዎች ቁጥር ግን 25 ብቻ ነው። ምንጭ ቢቢሲ። የዛሬ ያውሎ ህይወት ፕሮግራማችን በዚህ ተቋጨ። በፕሮግራማችን እንደተዝናናችሁ ተስፋ እናደርጋለን። ሰብስክራይብ ያደረጋችሁ ቤተሰብነታችሁን እያጠናከራችሁ አብራችሁን ሁልጊዜም ቆዩ። ፕሮግራማችሁን ከወደዳችሁስ ደግሞ ለጓደኞቻችሁ ሼር ማድረጋችሁን አትርሱ። ላይክም አድርጉልን፣ ኮሜንትም አድርጉልን፣ ሁሉም ይደርሰናል። የዛሬ ፕሮግራማችን ግን በዚህ የሚቋጭ ነው የሚሆነው። የሀገራችንን ሰላም ያብዛልን፣ አንድነታችንን ያጠንክርልን፣ ፍቅራችንን ያጽናልን እያልን ፕሮግራሙን እንቋጫለን። እኔ ማህሌት ገብረስንሳይ ከመላው ያውሎ ሚዲያ ፕሮዳክሽን አባላት ጋር በመሆን ነበረ ፕሮግራሙን ወደ እናንተ ስናደርስ የነበር ነው። ከአውሎ ህይወት ጋር ህይወት ይቀጥላል። ቻው ቻው።